በተወለዱ በ82 ዓመታቸው ከስልጣን የወረዱት አጼ ኃይለ ሥላሴ ኢትዮጵያ ንጉሠ ነገሥት ከሆኑ ጥቅምት 23 2006 83 ዓመት ሞላቸው። ከ83 ዓመት በፊት ጥቅምት 23 ቀን 1923 ዓመተ ምህረት የንጉሠ ነገሥትነት ዘውድ የጫኑት አጼ ኃይለ ሥላሴ በዛሬ ዘመን የታሪክም የፖለቲካም ምሁራን በተለያዩ ገጾች የሚታወቁና የሚወሱ መሪ ናቸው። አንዳንዶቹ አገሪቷን የረገጡ ሲሏቸው፣ ሌሎቹ አገሪቷን ወደ ዘመናዊነት የመሩ ይሏቸዋል። ሌሎች ሀገሪቷን ወደ ኋላ ያስቀሩ ሲሏቸው፣ አንዳንዶች ሀገሪቷን በዓለም መድረክ ያስተዋወቁ ይሏቸዋል። በአንድ ወገን ክፉና መሰሪ ሲሰኙ፣ በሌላ ወገን ደግና አርቆ አስተዋይ እንደሆኑ ይነገርላቸዋል። ሌላም ሌላም ብዙ ተቃራኒ የሆኑ ገጾች ይነበብባቸዋል። በማር በወተት አስተማሩን ከሚሉትም፣ በስራትና በግዞት አኑሩን ከሚሉትም አንዳንዶቹን ዛሬ እንጨዋወታለን። አጼ ኃይለ ሥላሴ ያስተማሯቸው የታሪክ ምሁራን ሳይቀሩ ስለ አጼ ኃይለ ሥላሴ የተለያዩ ሐሳቦች አላቸው። የጥቂቶቹን አስተያየት ካለፋ ገድም እንጨዋወት። ዘውድን ለማክበር ተሰብስበናል፣ ዘውድን ለማክበር ተሰብስበናል፣ ምስጋና ለማቅረብ ሆነን በአንድ ቃል ሆነን በአንድ ቃል አባቴ የሐረርጌ ገዢ ተባሉ እንጂ ብዙ ቦታ ላይ ዳግማዊ ምኒልክ እየታዘዙ ወደ ጦርነት ወደ አገር ማቅናት የሄዱባቸው አገሮች ብዙዎች ናቸው። በዚያን ጊዜ የአባቴን መንፈስና ሀሳብ ለመከተል ምኞቴ ነው። አልደረስኩም። የእሳቸውንም ስራ ዘወትር ሳደንቀው የሚኖር ነገር ነው። አባቴ ቆፍጣና ወታደር፣ የታመኑ ወታደር ገዢ ከመሆናቸው በቀር ለመሆናቸው አድዋ ላይ ቆስለው የመጡት ሊመሰክርላቸው ይችላል። ከዚያም በቀር በአገር ማቅናት በሐረርጌ ብቻ ሳይሆን በሌላው በኩል ሁሉ በሰላም በፍቅር ሰውን ሁሉ ለማቅረብ ችሎታ ነበራቸው። በቤተ ክርስቲያንም በኩል እናቴ ከሞቱ ጀምሮ በጾም በጸሎት ሕጋቸውን በማክበር የተጠመዱ ነበሩ። በሕፃንነት ወራታችን መርጠን አንጫወትም። ያንኑ ሕፃናቶች የሚጫወቱትን ከፍም ስንል እንደ ኳስ ጨዋታ፣ እንደ ጊጤ ጨዋታ በመሯሯጥ፣ ከዚያም ከፍ ስንል በፈረስ መጋለብ፣ እንደዚህ ያለውን ከዚያው ከጓደኞቻችን ጋር የሆኑ ጨዋታችን ያን ጊዜ የማናፈቅራቸው ጨዋታዎች ስንጣላ ተማተን ሲያሸንፉን ወይም ብናሸንፋቸውም በመጣላት ያለ ጨዋታ ሁሉ ደስ አያሰኝንም ነበር። ያን ጊዜ በሕፃንነት እነሱም ቢሆኑ እኔም ራሴ ቢሆን ጠባያችንን አንመራመርም። ጠባያችን እንደዚያው እንደ ሕፃናቶች እንደሚያድጉት እያደገ ሄደ፣ ወደ ሌላ ተለወጠ፣ ወደ ትላቅ ነው። የምንለብሰው ልብስ ልክ የሀገራችን ሕፃናቶች እንደሚለብሱት እንደ ዛሬው ዘመናዊ ያልሆነ ለሁላችንም የሚደርሰን እኩል ነው። ያንኑ አይነት ነበረ የምንለብሰው እንጂ የተለየ አንለብስም ነበር። ነጭ ልብስ ይለበሳል። ለሕፃናት እንደሚሰጠው ዥጉርጉር ቀለም ያለውም ሲሰጥ ያንንም እንለብሳለን። ያን ጊዜ የሚያለብሱን ናቸው እንጂ ደስ የሚላቸው እኛ የምንመርጠው ብዙ ነገር የለም። ያንኑ ግን የተዥጎረጎረውን ስንለብስ ደስ ይለናል። የሰማችሁት በአንድ ወቅት አጼ ኃይለ ሥላሴ ስለ ራሳቸው ባህሪ ተጠይቀው የመለሱትን ነበር። ደጃዝማች ተፈሪ የኋላው ቀዳማዊ ኃይለ ሥላሴ የካቲት 22 ቀን 1902 ዓ ም በእቴጌ ጣይቱ መልካም ፈቃድ የሐረርና የአውራጃዎቹ ጠቅላይ ገዢ ሆነው ተሾሙ።
የደጃዝማች ተፈሪ ሹመት ከተነገረ በኋላ በልዩ ልዩ ገዳማት የሚኖሩ መነኮሳትና በየዋሻ የመነኑ ባህታዊዎች ለተፈሪ ጥሩ ህልም አይተውላች እየተባለ መነገሩን የጻፉት አምባሳደር ዘውዴ ረታ የህልሙን ፍሬ ነገር በመግለጽ ይቀጥላሉ። አበቅቲዎች ያዩት ህልም ፍሬ ነገሩ ይላሉ። የራስ መኮንን ልጅ አንድ ቀን የኢትዮጵያን ዘውድ ለመጫን ይበቃል፣ አጼ ምኒልክ የሰየሙት አልጋ ወራሽ አይዘልቅም የሚል ሲሆን፣ መሐል ሰፋሪውና ወሬ አድማቂው የተባለውን ህልም በሚፈልገው መልክ እየተነተነና እያቀጣጠለ በመንዛት መሳፍንቱን ረበሻቸው። በመሠረቱ ከራስ መኮንንና ከወይዘሮ የሽመቤት አሊ ተወልዶ የሚያድግ ልጅ አንድ ቀን ዘውድ ጭኖ እንደሚነግስ ትንግርት አለ እየተባለ የሚወራው ከብዙ ጊዜ ጀምሮ ስለሆነ አዲስ ነገር አልነበረም። ይህንን የመሰለውም ትንቢት የተገለጠላቸው በሸዋ በጎጃምና በጎንደር ገዳማት ያሉት መነኮሳቶች ብቻ ሳይሆኑ የወሎዎችም ሸዎች ከራስ ሚካኤል የተወለደው ልጅ የሚኒልክን ዘውድ ጭኖ ለመግዛት እንደሚበቃና አልጋው ወደ ራስ መኮንን ልጅ እንደሚዛወር ታይቷቸው ነበር። በተለይ የታወቁት ወሎዬ ሼህ ሁሴን ጅብሪል ተንብዮ ነበረ። ሼህ ሁሴን ጅብሪል የራስ ተፈሪን ወደ ሥልጣን መምጣት ብቻ ሳይሆን የራስ ተፈሪን የመጨረሻ ንጉሥም መሆን ነበር የተነበዩት። በወጋለ ተፈሪ በዙ ከጻፉት ትንቢተ ሼህ ሁሴን ጅብሪል ጥቂት ግጥሞች እናስደምጣችሁ። እናገረዋለሁ አርጌ ተልክ ሸዋ ላይ ይባላል በተፈሪ አምላክ። ተፈሪ የሚሏት አለች አንድ ኩዛ፣ ጀግናም ማያመልጣት ታሉ ነፈዛዛ። ልበል ሽሩሩ ልበለው ቡቡ፣ 40 ዓመት ይገዛል ብሩህ ነው ተልቡ። ቁሜ አልሐምዱ ቁጭ ብያት ታህያቱ፣ ተፈሪን ተፈሪን አለች መሬቲቱ። የሐበሻ መሬት ምን ያሸብርሻል? ይመጣል ተፈሪ አሁን ያረጋሻል። ኃይለኛው በኃይሉ ዘውዱን አጠለቀ፣ እንኳን ተሐበሻ በአውሮፓ ዘለቀ። ዓለሟን አገብቶ ጉድ ተንደላቀቀ፣ በ80 ዓመቷ 80ው አለቀ። እኔስ ይገርመኛል ስተኛም ስነቃ፣ የሐበሻ ቆቡ በተፈሪ አበቃ። ግባ በቀላጤ ውጣ በቀላጤ፣ ከተፈሪ ወዲያ አይባልም ማጤ። ዘውድህን ለማክበር ተሰብስበናል፣ ዘውድህን ለማክበር ተሰብስበናል። ምስጋና ለማቅረብ ሆነን በአንድ ቃል ሆነን በአንድ ቃል። በአንድ ወቅት በሪፖርተር መጽሔት ላይ ብሩክ የተሸዋወርቅ የተባሉ ጸሐፊ ቀዳማዊ ኃይለ ሥላሴ በታሪክ ውስጥ ቦታቸው የት ነው በሚል ጥያቄ ርዕስ ስር ካሰፈሩት ጽሑፍ ጥቂቱን አብረን እናንብ። አጼ ኃይለ ሥላሴ ለብዙ መሪዎች እንደሚደርሳቸው ዕጣ ዓይነት አከራካሪ የሆነ ባሕሪ አላቸው። የታሪክ ምሁራንን ጨምሮ በርካታ ሰዎች ተቃራኒነት ባለው መንገድ ባሕሪያቸውን፣ አስተዳደራቸውን የተለያየ አስተያየት ይሰጡበታል። ብልህነታቸውንና ተንኮለኛነታቸውን፣ ተራማጅነታቸውንና ኋላ ቀር አስተሳሰባቸውን፣ ስስታምነታቸውንና ለጋስነታቸውን፣ ጨካኝነታቸውን፣ ሩኅሩኅነታቸውን በማስረጃ አስደግፈው ለመናገር የሚሞክሩ በርካታ ሰዎች አሉ። አብዛኛዎቹ የሚስማሙበት ግን ሁሉንም ባሕሪያቸውን፣ ውስጣዊ ስሜትን አምቆ በመያዝ ችሎታቸው አፍነውት መቆየታቸው ነው። አስጊናቸው የሚባሉትን ጉዳዮች ጭምር በትዕግሥት ያስከተለባቸውን ስጋት ሳያሳዩ በእርጋታ መፍትሄ መፈለግ በመቻላቸው በኢትዮጵያ ታሪክ የመሪነት ሥልጣንን ለረጅም ጊዜ ይዘው በመቆየት የመጀመሪያው ኢትዮጵያዊ መሪ አድርጓቸዋል። አጼ ኃይለ ሥላሴ ወደ ሥልጣን በመጡበት ጊዜ ከነበረው ልማድ ጋር ከፍተኛ ትግል አድርገዋል። በኋለኛው የሥልጣን ዘመናቸው እንዲሁ በመምጣት ላይ ካለው ዘመናዊነት ጋር ትግል ገጥመዋል። በአንድ ወቅት እንደ ተራማጅ ሆነው ዘመናዊነትን ለማስረስ ሲታገሉ የነበሩት ንጉሥ ዘመን ዘመንን ሲተካው የአዲሱ ዘመን እንቅፋት ሆነው ተቆጠሩ። መቆጠር ብቻ ሳይሆን አዲሱ ትውልድ ተጠያቂ አድርጓቸዋል። ቀዳማዊ ኃይለ ሥላሴ ከእሳቸው በፊት እንደ ነበሩት ነገሥታት ወደ ሥልጣን ሲመጡ ምንም ችግርና ፈተና አልገጠማቸውም። እንደ አጼ ቴዎድሮስ ከበርካታ የጦር አዛዦች ጋር መዋጋት፣ መራብና መጠማት፣ በረሃ ለበረሃ መንከራተት አላጋጠማቸውም። እንደ አጼ ዮሐንስ ከላስታና ከሸዋ ገዢዎች ጋር መዋጋትና የሠራዊት አለቃ ለመሆን የሚዳርግ ከፍተኛ ፈተና አልገጠማቸውም። ዘመናዊ ሥልጣኔን ወደ አገራቸው ለማስገባትና ሕዝባቸውን ለማቀራረብ ባደረጉት ጥረት ከልጅነታቸው መታሰርና መጋዝ እንደ ገጠማቸው እንደ ዳግማዊ ምኒልክ ያለ ጣም አልደረሰባቸውም። ቀዳማዊ ኃይለ ሥላሴ በብዙ መልክ ዕድለኛ ነበሩ ይላሉ ብሩክ የተሸዋወርቅ። በ14 ዓመታቸው እንደ ራሴ መድበው የጋራ ሙለታ ገዥነት ሾሟቸው አባታቸው። በዚሁ ዓመት ሰላሌን ዳግማዊ ምኒልክ ሾሟቸው። በ16 ዓመታቸው የሲዳሞ ገዢ ሆኑ። በ18 ዓመታቸው የአባታቸውን ግዛት የነበረውን ሐረርን ተሾሙ። በ25 ዓመታቸው ራስ ተብለው አልጋ ወራሽ ሆኑ።
ለ39 ዓመታቸው ንጉሰ ነገስቱ ነው። በነዚህ ዓመታት ከተሾሙ በኋላ ስልጣናቸውን ለመጠበቅ የሚያደርጉት ጥንቃቄ በስተቀር ስልጣኑን ለማግኘት ወጥተው ወርደው የለፉበት ጊዜ አልታየም። ሁሉም ነገር አልጋ ባልጋ ነው መንገዱ እንደሚባለው ይሆንላቸው ነበሩ። ይህ የምቾት ኑሮና በፍጥነት ወደ ስልጣን መምጣታቸው የታችኛውን ህዝብ እንዳያቁት አድርጓቸዋል ማለት አይደለም። በዚያን ጊዜ በነበረው የገዥና ተገዢ አኗኗር ልማድ የላይኛው የታችኛውን ለመርሳት ከሚያደርሰው ርቀት ላይ ያለመሆኑ ብቻ ሳይሆን ያላቸው የረጋ አስተያየት ህዝባችን ከሚሉት ተራ ህዝብ ጋር በተለይ ከኢጣሊያ ወረራ በፊት የራቁ እንዳይሆኑ ረድቷቸዋል። ከዓመታት በኋላ ግን ዘመናዊ አስተሳሰብ እየተስፋፋ ሲሄድ አዲሱ ትውልድ ሀገሩን ለመምራት ለማሳደግ የሚያበረክተውን ድርሻ ቸል ብለው ስልጣናቸውን የሙጥኝ ማለት አመጡ። ልጅ ልጆቻቸው የሚሆኑ ሚኒስትሮቻቸውን እንዳሻቸው ማዘዛቸው ራሳቸውን ዘመን የማይሽረው አስተሳሰብ ያለው ፍጹም ሰው አድርገው እንዲመለከቱ አደረጋቸው። ሀገሪቱ እሳቸው ባሰቡትና በሚፈልጉት ሁኔታ መመራቷ ይበቃታል የሚል አስተሳሰብ ይዘው ቀሩ። ወራሾቻቸውን እንኳን ሊያምኑ የማይችሉበት ደረጃ ላይ ደረሱ። በኋለኛው ዘመናቸው እርጅና ተጫጭኗቸው እንኳን ሥልጣናቸውን ለማጣት አልፈለጉም። ከቶሆኑም በየአካባቢው እያቆጠቆጠና ስር እየሰደደ የሄደውን ለውጥ ፈላጊነት ለማየት ሳይችሉ ቀሩ። ይህም ከሥልጣናቸው መውረድና ለስር መዳረግን አመጣባቸው ይላሉ ብሩክ የተሸወር። አጼ ኃይለ ሥላሴ ከባላልጋዎቹ ንግሥዋውያን ያላቸው የዝምድና ቀረቤታ ከብዙዎቹ ራቅ ያለ ነው። ንግሥት ዘውዲቱ የምኒልክ ልጅ ሲሆኑ ልጅ ኢያሱ የልጅ ልጅ ናቸው። ዝምድናቸው ሴት አያታቸው ልዕልት ናኝ ወርቅ የንጉሥ ሳህለ ሥላሴ ልጅ መሆናቸው ማለትም አባታቸው የንጉሥ ሳህለ ሥላሴ ሴት ልጅ ልጅ መሆናቸው ብቻ ነው። ከዚያ የቀረበ ግንኙነት ያላቸው ማለትም ከንጉሥ ሳህለ ሥላሴ በኋላ ንጉሠ ሸዋ ከሆኑት ከኃይለ መለኮት በቀጥታ የሚወለዱት ከንጉሥ ሳህለ ሥላሴ በቀጥታ የሚወለዱ የአልጋው ባለመብት ነን ሊሉ የሚችሉ አያሌ መሳፍንት እያሉ ነበር። እሳቸው ባለሙሉ ሥልጣን አልጋ ወራሽ፣ ቀጥሎም ንጉሥ፣ ከዚያም ንጉሠ ነገሥት ለመሆን የበቁትና ኢትዮጵያን ለ14 ዓመታት በባለሙሉ ሥልጣን አልጋ ወራሽነት፣ ለ43 ዓመታት በንጉሥነት፣ በአጠቃላይ ለ57 ዓመታት ለመምራት የበቁት ራስ ተፈሪ ቀዳማዊ ኃይለ ሥላሴ አልጋ ወራሽና ባለሙሉ ሥልጣን እንደ ራሴነት ሥልጣን ሲሰጣቸው ሀገሪቱ ምንም ያልነበራት ነበረች። ሥልጣን በየጠቅላይ ግዛት ገዢዎች እጅ በመሆኑ የማዕከላዊነት አሰራር ላልቷል። ፈረስና በቅሎ ዋነኛ መጓጓዣ የነበረበት፣ የተደራጀ ወታደራዊ ተቋም የሌለበት፣ ኢኮኖሚው ከምን ደረጃ ላይ እንዳለ የማይታወቅበት፣ ትምህርት ቤቶች፣ ሆስፒታሎች የሌሉባት አገር ነበረች። እነዚህንና ሌሎችም ተደራራቢ ችግሮችን እንደተሸከሙ ወደ መሪነት ሲገቡ ችግር አልነበረባቸውም ማለት አይቻልም። ሥልጣን እንደያዙ የሚስታቸው የወይዘሮ ምንን አያት ንጉሥ ሚካኤል ጦር አዘመቱባቸው። የልጅ ኢያሱ ደጋፊ የሆኑት የጎጃሙ ራስ ኃይሉና የልጅ ኢያሱ እህት ባል የሆኑት የትግራዩ ራስ ስዩም አቋም አልታወቀም። እነዚህን ሁሉ ከዚያን ጊዜዎቹ ታላላቅ የጦር መሪዎች ጋር በዘዴ መፍታት ነበረባቸው። ከሁሉም በላይ ደግሞ የራሳቸው የጦር ሠራዊት ያላቸው አገረ ገዢዎችን ሊያዟቸውና ሲያጠፉ ሊወቅሷቸው የሚችሉ ባለመሆናቸው እንዳሻቸው ለመምራት አልቻሉም። ንግሥተ ነገሥታት ዘውዲቱ ለዘውዱ ጠባቂ እንዲሆኑ የተመረጡ ቢሆንም በተለይ እስከ 1920 ዓ.ም ድረስ በሹምሽርና መንቀል መትከል ላይ ተሰሚነት ነበራቸው። ይልቁንም ለሥልጣን ያበቋቸው የቀድሞዎቹ የጦር መሪዎች የንግሥትን ተሰሚነት ይደግፉታል። በዚያን ጊዜ ዘውድና ሥልጣን ተለያይተው የሚሠሩበት ሁኔታ ቢቀጥል ኖሮ የተሻለ አስተዳደር ይሆን እንደነበር አንዳንዶች ይናገራሉ። ቀዳማዊ ኃይለ ሥላሴ የአልጋ ወራሽነት ዘመን ሥልጣናቸውን ለማጠናከርና የሥልጣኔ ምልክቶችን ለመጀመር ተጠቅመውበታል። አዳዲስ እርምጃዎችን በመጀመራቸው ወጣቶችና ለውጥ ፈላጊዎች በዙሪያቸው ቆሙላቸው። በተቻላቸው መጠን በሀገርና በውጭ አገር ትምህርት የሚቀስሙ ወጣቶችን ላኩ። በሊግ ኦፍ ኔሽን ኢትዮጵያ አባል እንድትሆን ለማድረግ ቻሉ። በተጓዳኝ በዘመናዊ መልክ የተደራጀ የክቡር ዘበኛ አቋቁመው ሥልጣናቸውን አጠናከሩ። በጥቅሉ ሲታዩ አሁን ትንሽ የሚመስሉ ጉዳዮች በዚያን ጊዜ ለመሥራት ውስብስብና ምናልባትም የራስ ተፈሪ ባሕሪ ባይሆን ኖሮ ብዙዎቹ ተግባራዊ ሊሆኑ መቻላቸውም የሚያጠራጥሩ ናቸው። በቀድሞ ልማድ የተተበተቡ ሹሞች በተለያዩ ምክንያቶች አጣብቂኝ ውስጥ ከተዋቸዋል።
ራሳቸውን በጻፉት መጽሐፍ በዚህ ምን ያህል ተቸግረው እንደነበረ ገልጸውታል። በመጨረሻም ሁሉንም እያሸነፉ እየተጫኑ መሄድ ጀመሩና ከማይደፈሩበት ደረጃ ላይ ሲደርሱ እነ ፊታውራሪ ሀብተ ጊዮርጊስ ቁጭ ብለን የሰቀልነውን ቆመን ማውረድ አቃተን ብለው መሸነፋቸውን አመኑ። በሌላ ጊዜ ደግሞ ሀብተ ጊዮርጊስ ራስ ተፈሪ ዋዛ ሰው አይደለም፣ ሽረኛነቱ እንደናድርጌ ያውቀዋለሁ። በፊት በር ይመጣል ብለው ሲጠብቁት በጀርባ ቀድሞ ቦታ ይዞ ይገኛል። ሆኖም ለአገሬ እሱ ይሻለኛል ሲሉ ተደምጠዋል። ዘውድህን ለማክበር ተሰብስበናል፣ ዘውድህን ለማክበር ተሰብስበናል፣ ምስጋና ለማቅረብ ሆነን በአንድ ቃል ሆነን በአንድ ቃል። እስከ ኢጣሊያ ወረራ ድረስ መንግሥታቸውን በዘመናዊ መልክ ለመቅረጽና ለማደራጀት ከውጭ አገር ድረስ አማካሪ አስመጥተዋል። ይሁንና አሮጌውን ልማድ አስታሞ ለማለፍ ባደረጉት ዘገምተኛ ጉዞ ብዙም ለውጥ ሳያመጡ የኢጣሊያ ወረራ ደረሰባቸው። ማዕከላዊ መንግሥትን ያጠናክራል የሚሉትን እርምጃና በየክፍለ አገሩ የባላባት ልጅ ተሿሚ መሆኑ ቀርቶ መንግሥት ይጠቅመኛል የሚለውን ብቻ የሚሾምበት እንዲሆን ሞክረዋል። ይሁንና ይህ እርምጃቸው በኢጣሊያ ጦርነት በተደረገው ስምሪት ውድቀት ማስከተሉን እነ ደጃች ከበደና አቶ አዲስ አለማየሁ ይገልጻሉ። የቀድሞውን ልማድ ለውጦ በአዲስ ለመተካት ባልተቻለበት ወቅት የቀድሞውን ሥርዓት ማፋለሱ ጥፋት መሆኑን አንስተው ይከራከራሉ። የጦርነቱ በዛ ሁኔታ መፈጸምም ቀደም ያለው አስተዳደራቸው ውጤት መሆኑን ያምኑበታል። አቶ አዲስ አፄ ኃይለ ሥላሴ ከነገሱ በኋላ ከእኒያ ባለ አባቶች ብዙዎቹ ከግዛታቸው እንዲነሱ ተደረጉ። በእነሱ ቦታ ከአዲስ አበባ እንደራሴዎች እየተሾሙ ስለ ተላኩ የቅሬታ ስሜት ተፈጥሮ ነበር ሲሉ ጽፏል። መላ ኢትዮጵያ የመንግሥት ነው ለሚለው የአፄ ኃይለ ሥላሴ አስተሳሰብና በክልል ያለው የባላባቱ ነው በሚሉት የክልል ሹሞች መካከል የተፈጠረው አለመግባባት ባይኖር ኢጣሊያ አያሸንፍም ነበር ለማለት የሚያዳግት ቢሆንም ቢያንስ ማድረግ የሚቻለውን ያህል ለመፈጸም አልተቻለም። በኋላም ቅራኔውን አባብሶታል መባሉ አልቀረም። የማጩ አካባቢ ተወላጅ የሆኑት አንድ አዛዥ በጦር ግንባር መሪ እንዲሆኑ አዘዋቸው መሣሪያና ገንዘብ ጠይቀው ከተሰጣቸው በኋላ የምታወቀው ዛሬ ነው እንዴ ብለው መናገራቸውና ንጉሡም አይ አምላኬ ከእነዚህ ጋር ነው ያኖርከኝ ብለው አምረው ማዘናቸው የዚህ ሁሉ ውጤት ነው። እስከ ኢጣሊያ ወረራ ባለው ጊዜ ንጉሡ በትንሹም በትልቁም ሳያውቁት አንዳች ነገር አይፈጸምም ነበር። ከውጭ አገር ጉዳይ ፈጻሚዎች ጋር የሚደረጉ ውይይቶች፣ የቤተ ክርስቲያን ስጦታዎች፣ ሹመትና የጦር ማደራጀት፣ የድግስ ወጪና የሸቀጦች ግዢ፣ የባሪያ ንግድ ለማስወገድ የሚወጣው ትእዛዝ፣ ሁሉም በእሳቸው በኩል ያልፋል። በዘመናዊ ትምህርት የሰለጠነና ቢያንስ ለውጭ ግንኙነት የሚሰማራ የተማረ የሰው ኃይል ግን አልደረሰም። ይሻላሉ የተባሉትም ወደ ውጭ አገር ለጉዳይ ፈጻሚነት ከተመደቡ ለግዞት እንደ ተላኩ ይቆጥሩታል። በ1924 ዓ ም በፈረንሳይ የኢትዮጵያ ጉዳይ ፈጻሚ ሆነው የተመደቡት በጅሮንድ ወልደ ማርያም አየለ ሹመታቸውን ተቃውሞ የጌታዬን ፊት እያየሁ እዚሁ እንዳልሞት ለምን በሽምግልና ይላካለሁ? የማይወዱኝ ሰዎች ሐሳብ እንጂ እርሶስ እንዲህ አያደርጉኝም የሚል መንፈስ ያለበት ደብዳቤ ጽፎ እንደነበረ ከቀሪ መዝገብ ላይ የሚነበበው ጽሑፍ ያመለክታል። በተለይ በዛን ጊዜ ማንም ሰው ወደ ውጭ አገር የሚላከው ሆን ተብሎ ለማስገለል ነው የሚለው እምነት እስከ 1950ዎቹ ዘመን ድረስ ዘልቋል። የብላታ ሎሬንሶ ወደ ሞስኮ መላክ፣ የራስ ምሩ በአሜሪካ 7 ዓመት መቆየት፣ የደጃጅ ተድላ ባይሩ ወደ ስዊድን መላክ ወዘተ በሀገር ውስጥ ያላቸውን ፖለቲካዊ ተሳትፎ ለማቋረጥ ተብሎ እንደሆነ በብዙዎች ዘንድ ይታሰባል። ያም ሆነ ይህ ግን ዘመናዊነትን የሚፈቅደውን ወጣቱን ክፍል ይዘው የድሮንም ልማድ ሳይጥሉ ቀጠሉ። በእነዚህና በመሰል ጉዳዮች ተወጥረው የነበሩትን አፄ ኃይለ ሥላሴን የኢጣሊያ ወረራ ዓመት የጀመሯቸውን ተግባሮች አወደመባቸው። አፄ ኃይለ ሥላሴ ከኢጣሊያ ወረራና ከሶማሊያ ጋር በተደረገ ጦርነት ብቻ ሳይሆን ከእንግሊዞችም ጫና ጋር ተጋፍጠዋል። ጣሊያኖችን በእንግሊዞች እንዳጠቋቸው ሁሉ እንግሊዞችንም በአሜሪካኖች ተኳቸው። ንጉሠ ነገሥቱ በውጭ ግንኙነት በኩል ትኩረት የሚሰጡ ነበሩ። ገና አልጋ ወራሽ እንደነበሩ በ1916 ዓ ም አውሮፓን ጎብኝተዋል። በ1927 ዓ ም የስዊድኑን አልጋ ወራሽ ጋብዘው ለመቀበል ችለዋል። በዚያን ጊዜ ኢትዮጵያ ከአፍሪካና ከአብዛኛው እስያ ብቸኛ ነጻ አገር ብትሆንም የኋላ ቀርነቷን እየጠቀሱ ሊቀራመቷት ከሚፈልጉ ቅኝ ገዢዎች ጋር በዘዴ ተስማምተው የሊግ ኦፍ ኔሽን አባል እንድትሆን ለማድረግ ችለው ነበር። በተለያየ ጊዜ ወደ ውጭ አገር ጉዞ በማድረግ ብዙ አገሮችን ጎብኝቷል።
ከሩቅ ምስራቅ እስከ ላቲን አሜሪካ፣ ከእስያ እስከ ሰሜን አፍሪካ፣ ከአፍሪካ እስከ አውሮፓ በርካታ ሀገሮችን ጎብኝቷል። የአፍሪካ ሀገሮች ነጻ እየወጡ ሲሄዱም አፍሪካኖችን በማገናኘት አህጉራዊ ድርጅታቸውን ለማቋቋም እንዲችሉ አስተባብረዋቸዋል። በስልጣን ላይ የቆዩበት ረጅም ዘመን የኢጣሊያን ወረራ በአሸናፊነት መውጣታቸው በተለየ ግርማና ተሰሚነት አልፈጠረላቸውም ለማለት አይቻልም። ነጻነት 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 ሲባል ለዓይንና ለጆሮ ቀላል ይመስላል። በግል ጥላቻ ሳንታወር ያላንዳች አድሎ ያለፈውን ድርጊት ለማስታወስና ትርጓሜውን ለመመርመር ጥቂት ጊዜ ካገኘን አፄ ኃይለ ሥላሴ ብዙ ገጾች ያሏቸው አስደናቂ ሰው መሆናቸውን ለመገንዘብ አያስቸግረንም። ኮንሰርቫቲቭ ናቸው ስንላቸው ሊብራል የሆነ ሥራ ሲሰሩ ይገኛሉ። ንቅዝ ናቸው ስንል ፍትሕ ለመስጠት ሲሞክሩ ይታያሉ። ጨካኝ ሲሆኑ ደግሞ የርኅራኄ ሥራ ከመፈጸም አያቋርጡም። በቀለኛ ናቸው ሲሏቸው ምህረት ያደርጋሉ። ይህ ቅያጤ ኮምቢኔሽን በምሳሌና በማስረጃ የሚደገፍ ፓራዶክስ ወይም ሊታመን የማይቻል እውነተኛ ነገር ነው። በኢትዮጵያ ታሪክ ውስጥ አፄ ኃይለ ሥላሴ ለመሪነት የተመረጡበት ዘመን ከማናቸውም ጊዜ ይልቅ የውስጥና የውጭ ፕሮብሌሞችን ያዘለ በጣም አስቸጋሪ ሰዓት ነበረ ማለት ይቻላል። በውስጥ በኩል ያለውን ስንመረምር አንደኛ ራስ ተፈሪ መኮንን ለአልጋ ወራሽነት የተመረጡት በቀጥተኛ መብት ሳይሆን በአፄ ምኒልክ ኑዛዜ መሠረት ንጉሠ ነገሥት የሆኑት ልጅ ኢያሱ የተቀበሉትን አደራና ግዴታ ከማፍረሳቸው የተነሣ እንዲሻሩ ስለ ተደረገ ነው። በዚያን ጊዜ ልጅ ኢያሱ እጃቸውን ስላልሰጡ የፖለቲካው አየር ገና አልተረጋጋም ነበር። ሁለተኛ ራስ ተፈሪ ለዚህ ከፍተኛ ኃላፊነት ሲመጡ የተከፋፈለውን ሕዝብ በማስተባበር የመሪነት ችሎታቸውን ፈጥነው ካላሳዩ ብርቱ ችግር እንደሚፈጠር ግልጥ ነበር። ሦስተኛ ንግሥት ነገሥታት ተብለው የተቀቡት ወይዘሮ ዘውዲቱ አልጋወራሹ አንድ ምክንያት ፈልጎ ያስወጣኝ ይሆን እያሉ ስለሚጠራጠሩ መተማመን አልነበረም። አራተኛ የንግሥት ነገሥታት ዘውዲቱ አጃቢዎችና ባለሟሎች የቤተ ክህነት ሰዎች ሳይቀሩ ኢትዮጵያ ጠንካራ መንግሥት ሆና በነጻነት ለመኖር የምትችለው የኢትዮጵያ ሕዝብ በምዕራባውያን ባህል ሳይረክስ የቀድሞውን ኢትዮጵያዊ የአኗኗር ፍልስፍና ብቻ ጠብቆ የኖረ እንደሆነ ነው ብለው በብርቱ ያምኑ ነበር። ስለዚህ የአልጋ ወራሹን ፕሮግራም አያሌ ጊዜ ተቃውመዋል። ራስ ተፈሪን ከአልጋ ወራሽነታቸው ለማስወጣት በየጊዜው አድማ ይደረግ ነበር። በውጭ በኩል ደግሞ ልጅ ኢያሱ ከጀርመንና ከቱርክ መንግሥታት ጋር ባለቃል ኪዳን ወዳጅ ለመሆን መሞከራቸው በዚያን ጊዜ ጎረቤት የነበሩትን የእንግሊዝ የፈረንሳይና የኢጣሊያ መንግሥታት በብርቱ አሳስቧቸው በኢትዮጵያ መንግሥት ላይ ምን ዓይነት እርምጃ እንደሚወስዱ የዲፕሎማቲክ አስተያየት በመለዋወጥ ላይ ስለነበሩ ይህ ታላቅ ስጋት ፈጥሮ ነበር። አንደኛው የዓለም ጦርነት እንዳለቀ ኢጣሊያ ከባለ ቃል ኪዳኖቹ መንግሥታት ድጋፍ አግኝታ የቅኝ አገር ይዞታዋን ለማስፋፋት ትሞክራለች እየተባለም ይፈራ ነበር። የኢምፔሪያሊስት አገሮች ውድድር ባሰጋበት ዘመን ለኢትዮጵያ ነጻነት ዋስትና ለመስጠት የሚችለው ከዓለም መንግሥታት ማኅበር መግባት ነው ስለተባለና በሌላው በኩል ደግሞ ኢትዮጵያ ያልሰለጠነች አገር በመሆኗ በአባልነት አንቀበላትም የሚሉ ተቃዋሚዎች ስለተነሱ ይህንኑ መሰናክል ለማስወገድ ከፍ ያለ ጥረት ይደረግ ነበር። በዚያን ጊዜ እነዚህን የመሳሰሉትን ችግሮች በመገንዘብ ለአልጋ ወራሹ ጥረት ከልባቸው እርዳታ ለማበርከት የሚፈቅዱ ወይም የሚችሉ ኢትዮጵያውያን ጥርኝ አይሞሉም። ግን አፄ ኃይለ ሥላሴ በሚያስደንቅ ችሎታ የውስጡንና የውጩን የፖለቲካ ፉትቦል እንደተጫወቱ አያጠራጥርም። በዚህ የውስጥና የውጭ የፖለቲካ ኳስ ጨዋታ እሳቸውን ያሸነፉ ተቃዋሚ ቡድኖች ሁለት ብቻ እጠቅሳለሁ። አንደኛ ወደፊት አርቆ የማስተዋል ስጦታ ፎርሳይት ጉድለት፣ ሁለተኛ እርጅና። አፄ ኃይለ ሥላሴ አርቆ የማስተዋል ስጦታ ይጎላቸዋል ስል አዋቂ አይደሉም ማለት አይደለም፣ ግን በተፈጥሯቸው ፋታሊስት ወይም በድል የሚያምኑ ስለሆኑ ዕለት በዕለት ሊሰሩት የሚፈልጉትን ብቻ እየፈጸሙ የቀረውን ለድል የተዉት ይመስላል። አፄ ኃይለ ሥላሴ አንዳች የድካም ምልክት ሳያሳዩ በቀን 20 ሰዓት የሠሩበት ጊዜ ነበር። ዝርዝር ነገሮችን ለመከታተል በፍጹም አይሰለቹም ነበር። ከፍ ያለ የማስተዋስ ችሎታ ነበራቸው። በአስቸኳይ ሰዓት ቁርጥ እርምጃ ለመውሰድ አያመነቱም ነበር። ተቃዋሚያቸውን በመደለል ወይም ድራሹን በማጥፋት ስፍራ ሳያስይዙት እንቅልፍ አይወስዳቸውም ነበር። እርጅና ከተጫናቸው በኋላ ግን መርሳት፣ ማመንታት፣
ሞላዋል አሁን አንድ ነገር ወስነው ከጥቂት ሰዓት በኋላ መለወጥ ሆነ ስራቸው። እዚህም በቀር የመንግስታቸው አባሎች በግራቸው መቆም የማይችሉ ንቅዞች ነበሩ። እንግዲህ በዚህ አዘብራራቂ ጊዜ ውስጥ ነው ኢትዮጵያ ትቅደም የሚል መስገር ተቃላት መፍጠር የተጀመረው። በዚያን ጊዜ ሰው ሁሉ ሪቮሉሽነሪ ሆነ። ሪቮሉሽነሪ ነኝ ማለት የሚያሰጋበት ሰዓት አለፈ። ነገሩ ተለዋወጠና በዚያን ጊዜ የሚያሰጋው ሪቮሉሽነሪ አይደለሁም ማለት ሆነ። ምናልባት አጼ ኃይለ ሥላሴም ሪቮሉሽነሪ ነኝ ብለው ሳያስቧል ቅሩም ብዬ እጠራጠራለሁ። አብዛኛዎቹ ሹሞቻቸው እንዲታሰሩ የፈቀዱ ራሳቸው ናቸው። ስለዚህ አጼ ኃይለ ሥላሴ ራሳቸውን ከዙፋን ገለበጡ ቢባል ቃል አጋኖ ሆኖ አላገኘውም ይላሉ አምባሳደር ብርሃኑ ድንቄ ቄሳርና አብዮት በተባሉ መጽሐፋቸው። እኛም የኢትዮጵያ የመጨረሻው ንጉሠ ነገሥት የሆኑት አጼ ኃይለ ሥላሴ የነገሱበትን 83ኛ ዓመት ሰሞን በማድረግ ያዘጋጀነውን ትዝታችንን በዚሁ እንደመድማለን።